እንዴት ናችሁ የናፍቆት ቤተሰቦች? ዛሬም ልክ እንደ ሁሉ ጊዜው አንድ የፍቅር ታሪክ ይዘንላችሁ መጥተናል። በዚህ የፍቅር ታሪክ መውጣት መውረድ አለ። ወድቆ መሰበር ግን አይታሰብም። በመንገጫገጭ ውስጥ ያለውን የሰው ልጅ የህይወት ታሪክ እንማርበታለን። ታሪኳን የላከችልን እህታችን ደግሞ ከናንተ ምክርን ትፈልጋለች። እንድታዳምጡን ጋብዛችኋለን። አብራችሁን ሁኑ። ተወልጄ ያደኩት አዲስ አበባ ነው። አባቴን በልጅነቴ ያጣሁት፣ እናቴ እኔንና እህቴን ብቻዋን ሴትም ወንድም ሆና ለፍታና ጥራን ያሳደገችን። እስከ 12ኛ ክፍል በጣም ጎበዝ ተማሪ ሆኜ ነው የተማርኩት። ወደ ዩኒቨርሲቲ ከመግባት ይልቅ ስራ ሰርቼ እናቴ መርዳት ነበር ፍላጎቴ። እናም ማትሪክ እንደተፈተንኩ ቶሎ ወደ ስራ ነበር የገባሁት። እንዳሰብኩት በቂ ገቢ አግኝቼ እናቴ መርዳት አልቻልኩም። በመሃል እናቴ የስኳር ታማሚ ሆነች። እኔም እህቴም ባለን አቅም ለማስታመም ጣረን። እግዚአብሔር አልፈቀደም። የቤታችን ሞገስ ሁሉ ነገራችን የሆነችው እናታችን ሞተችብን። ዓለም ተደፋብን። በተለይ እኔ ሳላስበው ለዛች ለእናቴ ሳልደርስላት በሶስት ወር ህመም እናቴን አጣዋት ስል ተንገበገብኩ። በጣም ከባድ ጊዜ ነበር ያሳለፍ ነው። እንደምንም በርትተን ኑሮን ለመግፋት ጥረት ጀመረን። እህቴም ያቅሟን እየሰራች ተጋግዘን መኖር ጀመረን። በዚህ ሁሉ ጊዜ ከሰባት ክፍል ጀምሮ አብሮኝ የነበረው ጓደኛዬ ከጎኔ ነበር። እጅግ በጣም ነው የምወደው። የልጅነት ፍቅረኛዬ ነው። አሳድጎኛል ማለት እችላለሁ። እናቴንም እህቴንም ያውቃቸዋል። ከእርሱ ጋር ቀጠሮ ካለኝ ለእናቴ ተናግሬ ነው የምሄደው። ምንም የምደብቃት ነገር አልነበረም። ስትሞትም ሆስፒታል አጠገባችን ሆኖ አስታሟታል። ከጎኔ ነበር ይሄ ሰው። ይህ በእንዲህ እንዳለ ባልተጠበቀ ሁኔታ እናቴ በሞተች በሁለት ዓመቷ እህቴንም በሞት ተነጠቅኩ። እህቴ ስትሞት ምድር ተደፋብኝ። ቀኑ ጨለመብኝ። ግራ ገባኝ። እስከ 40 ቀን ዘመድም ጓደኛም ስለነበረ እንደምንም ሀዘኑ አለፈ። ሁሉም ወደ ቤቱ ሲገባ ግራ ገባኝ። በየመንገዱ ብቻዬን ማውራት ጀመርኩ። ዘመድ አርዝማድ እሷ ማተርፍም መሞቷ ነው አለኝ። ባዳ ተጠቋቁመብኝ። አንዳንዱ ይቺ ገፊ አለኝ። በነገራችሁ ላይ ናፍቆት ቤተሰቦች፣ አሁን ላይ አልፎ ሲወራ ቀላል ይመስላል። በጊዜው ግን የማልፎ አልመሰለኝም ነበር። ጠዋት ማታ ማልቀስ ሆነ ስራዬ። ፊቴ ተበላሸ። ወትሮም ከእጅ ወደ አፍ የነበረው ኑሮዬ ባዶ ሆነ። ከምበላበት የማልበላበትና ጾሜን የማድርባቸው ቀናቶች በዙ። መበርታት እንዳለብኝ ወስኜ ራሴን ማኖር እንዳለብኝ ወሰንኩ። ጠዋት ማታ ቤተ ክርስቲያን ሄጄ ማልቀስና መጸለይ ስራዬ ሆነ። እግዚአብሔርም አላሳፈረኝም፣ ስራ አገኘው። በ200 ብር የወር ደሞዝ በሳምንት 50 ብር፣ ይሄ ነበር ያገኘሁት ስራ። ውሎ መግባት ጀመርኩ። ለዕለት ጉርስ ከበቂ በላይ ነበር። የቤተሰብ ቤት ስለነበረ ኪራይ አልነበረብኝም። በዚህ ሁሉ ጉዞዬ ጓደኛዬ አብሮኛል። እኔን ለመደገፍ የሚያስችል አቅም ስለነበረው ሳይሆን ችግሬ ለማንም የማይወራ ለሱ ግን የተገለጠ በመሆኑ ነበር። ከሱ ጋር ተገናኝተን ሻይ ቡና ለመባባል የማወጣው ወጪ ለኔ የ15 ቀን ቀለብ ሆኜ ነበር። ግን ይሄን ማሰብ በራሱ ቀሽምነት ነው እሱ ስለሚበልጥ። በዚህ ሁሉ መሃል እንደምንም እያብቃቃው ኑሮዬን ገፋው። በዛችው በትንሽዬ ደሞዝ አልበቃሽ ሲለኝ ደግሞ ጓደኛዬ ይደጉመኛል። ይህ ጓደኛዬ ፍቅረኛዬ፣ የእሱን ቤተሰቦች ያውቃሉ፣ ለተሻለ ስራ ወደ ክፍለ ሀገር ሄደ። በ2 ወይንም በ3 ወር ብቻ ሆነ የምንገናኘው።
ብቻኝነቱ ባሰብኝ ከስራ መልስ ቤተ ክርስቲያን ሄዳለሁ። ንግስ ከሆነ ሰው አድራለሁ። በቃ ህይወቴ ይህ ብቻ ሆነ። ጠዋት ማታ ጸሎትና ለቅሶ ብቻ። የጓደኛዬ መራቅ ደግሞ ብቻኝነቴን አባባሳሉ። የብዙ ስቃይና ፈተና ውስጥ መዘፈቂያ ሆንኩ። በዚህ ሁኔታ ለአራት አመታት ቆየው። በእነዚያ አስቸጋሪ ጊዜያት ሁሉ ከጎኔ ያልተለየኝ ሁሌም መጽናኛዬ፣ ሲከፋኝም ስደሰትም የምሮጥበት የእግዚአብሔር ቤት ብቻ ነበር። በዙሪያዬ ያሉ ጓደኞቼ፣ ጎረቤቶቼ፣ የእናቴ ጓደኞች በህይወቴ ውስጥ ትልቅ ቦታ ነበራቸው። ግን ትክክለኛ መጽናኛዎች አልነበሩም። ስራዬን እሰራለሁ፣ በተቻለኝ አቅም ዝንጥ ብዬ እወጣለሁ። ግን ባዶነት ይሰማኛል። ማህበራዊ ኑሮ ላይም ለመሳተፍ እጥራለሁ። ግን ያ ሁሉ ሙሉ አልነበረም። ይጎለኛል፣ ሰው ይጎለኝ ነበር። በዚህ ጊዜ ነው የልጅነት ፍቅረኛዬ ጓደኛዬ ክረምትን ለማሳለፍ ወደ ትውልድ አካባቢው የመጣው። ባለሁበት የብቸኝነት ኑሮ እስከ መቼ እንደዚህ እንደምቀጥል አወራን፣ ተመካከረን። ይህ ሲሆን በጓደኝነት 10 ዓመት ሊሞላን ጥቂት ወራት ነበር ይቀራን። በመጨረሻም እሱ ክፍለ ሀገር ቢሆን ሽማግሌ ተልኮ ቀለል ባለ መልኩ መጋባት እንዳለብን ተወሰነ። እኔም ለቅርብ ዘመዶቼ ተናገርኩ። እሱም ለቤተሰቦቹ ነግሮ ሽማግሌ ተላከ። በሁለተኛው ቀጠሮ ባለን አቅም ደግሰን እኔም እሱም የቅርብ የምንላቸው ዘመዶቻችንን ጠርተን ጋብቻ ፈጸምን። የብቸኝነት ህይወት አበቃ። ከዚህ በኋላ እሱም ቶሎ ቶሎ ይመጣል፣ እኔም ቅርብ አካባቢ ሲሆን አርብ ሄጄ እሁድ መመለስ ጀመርኩ። ስራዬን እየሰራው ደስተኛ ሆንኩ። በመሃል ልጄን አረገዝኩ። ውይ ማርገዜን ስሰማ አቤት የተሰማኝ ደስታ! እንዴት እንደሳኩ፣ እንዴት እንዳለቀስኩ! ብቻ ምን ልበላችሁ፣ ማርገዜን ስሰማ በቃ እንደ ህፃን ልጅ ቦረኩኝ፣ ተደሰትኩኝ። ደስታ እንዴት እንደሚያስለቅስ አላቅም፣ ግን አለቀስኩኝ። ማርገዜን ባወቅኩ በሳምንቱ ወደ ባለቤቴ ጋር ሄድኩ። የሆነውን ስነግረው ብዙም አልተደሰተም። በዚህ ኑሮ እኔ ሩቅ ሆኜ እንዴት ትሆኛለሽ ብሎ ተጨነቀ። እኔም ብርሃን አለች ሁሉንም አልፈዋለሁ ብዬ ተመለስኩ። እርግዝናዬ 6 ወር እስኪሆነኝ ስራዬን እየሰራው የሚያስፈልገኝን ነገር እያስተካከልኩ ቆየው። ከ6 ወር በኋላ ስራ አቆምኩ። ሙሉ በሙሉ የእሱን እጅ መጠበቅ ጀመርኩ። እሱ የመንግስት ተቀጣሪ ነው። ደሞዙ ብዙም አይደለም። በዛ ላይ ቀለብ ችሎ መኖሪያውን ከፍሎ ለእኔ የሚልክልኝ ብር በጣም ትንሽ ነው። ያንን እንደምንም እያብቃቃው መኖር ጀመርኩ። በጣም ብዙ ስቃይና ውጣ ውረዶችን አሳልፌ 9 ወሬ ላይ ደረስኩ። ባለቤቴ አንድ ቦታ ረግቶ ባይሰራም ከቦታ ቦታ ይዘዋወራል። እርሱ ካልደወለ እኔ በምንም መንገድ አላገኘውም ነበር። የሆነው ሁሉ ሆኖ 9 ወሬን ጨርሼ መውለጃዬ ደረሰ። እንደ አቅሜ የሚያስፈልገኝን አዘገጃጅቼ ልጄን መጠበቅ ጀመርኩ። እናቶቼ መብርሃን ምን ይሳናታል? በጎረቤቶቼ ድጋፍ ጤና ጣቢያ ሄጄ 2 ቀን አምጬ የሐዘኔን ማስረሻ መጽናኛዬን የእናቴን ምትክ ልጄን በሰላም ወለድኩ። ወደ አክም ቤት ሲሄድ እጄ ላይ ምንም ሳንቲም አልነበረም። ባለቤቴም ሩቅ ስለነበር አልሰማም። የወለድኩበት ብር ማን ይክፈልልኝ? አቤት ጭንቀት! እናቶቼ 9 ሰዓት ትውጣ ተብዬ እስከ 11 ሰዓት አልወጣውም። ምክንያቱ ምንድን ታውቃላችሁ? 47 ብር የሚከፍልልኝ አጥቼ። በብዙ ተጨነቅኩ። በጭንቀቴ መሃል አንዲት ጓደኛዬ ከባለቤቷ ጋር መጣች።
ለምን አትወጣም ብላ ስትጠይቅ ሂሳብ አልተከፈለም ስትባል እሷ ከፍላ ልጅን ታቀፈይ አንዴ ነበርኩት ሁለቱኝ በሰላም ቤት የገባው አራስነቴ በጣም ጥሩ ሆኖ አለፈ ይሲባል ሲገኝ እየበላው ሲጠፋ እየተኛው የማርያም አራስናት ያለ ጎረቤት እየጠየቀኝ እንደ ሀብታም ወፍሬ በሰላም ወጣው ባለቤቴ መውለዴን የሰማው ከአንድ ሳምንት በኋላ ነው ልጁም መጥቶ ያየው ደግሞ ከሶስት ወር በኋላ ነበር መቼም እናትም አባትም ለሌላት ብቻዋን ለሆነች ሴት አራስ ቤት ምን ያህል ከባድ እንደሆነ እናንተ ታውቃላችሁ አራስ ቤት የተኛውት ለሶስት ቀን ነው ከዛ መተኛት ምን እንደሆነ አላቅም ነበር ልጄ ከተወለደ በኋላ የኑሮን ውጣውረድ በጋራ ጀመርነው ከባለቤቴ ጋር ካንድ ብርቱ ሁለት መዳኒቱ አይደለም ይባለው ልጄ ባባዬ ካጠገቤ ስላለ ከበፊቱ የበለጠ ጠንካራ ሆንኩ እንደነገርኳችሁ ባለቤቴ ክፍለ ሀገር ነው ለኔና ለልጁ የወርቀለብም ሆነ ለማንኛውም ወጪ 250 ብር በባንክ ይልክልኝ ነበር ይሄ ደግሞ በ1997 ዓመተ ምህረት ማለት ነው እንዴት በዚህ ብር ልጅ ይዞ በልቶ ጠጥቶ መኖር ይቻላል ልትሉ ትችላላችሁ እኔ ግን አስማተኛ ነበርኩኝ እስከ 6 ወር ድረስ ልጄን ጡት ያጠባው 8 ብሩን የራሴን ቀለብ እየቻልኩ መኖር ጀመርኩ ጠዋት ተነስቼ ልጄን አጣጥቤ ልብሴን ለባብሼ ቤተክርስቲያን ሄዳለሁ እዛ ቆይቼ ስመጣ ያለችኝን ቁርስ ቀማምሼ ከልጄ ጋር መጫወት ነው ስራዬ ሲተኛልኝ ልብሱን አጣጥቤ ቤቴን አጸዳድቼ መጠበቅ ነው ሐሳብ ጭንቀት ጠፋ ኑሮዬ ሐሳቤ ሁሉ ልጄ ብቻ ነበር ከስድስት ወር በኋላ ምግብ አስጀመርኩት በዛ ሰዓት የሚገርማችሁ ሴሪፋም 6 ብር ነበር አንዴ ተገዛው ለ10 ቀን ይበቃል ባለቤቴ የሚልክልኝን ብር በወር 80 ብር ግማሽ ሊትር ወተት ተከራየው በቀረኝ ብር አብቃቅቶ መኖር በጣም ፈተና ሆነብኝ እያጠቡ መራብ በጣም ከባድ ነው ለሰው እንዳላወራ ማንንም አያምነኝም ዝም እንዳልል በጣም ቸገረኝ ከውጭ የሚያይኝ እንኳን የቸገረኝ አልመስልም ሁሉም የሚያቀው ባለቤቴ እንደልብ ብር እንደሚልክልኝና ደልቶኝ እንደምኖር ነው ግን ለማን ይነገራል አያምኑኝም ስላችሁ ሰውነቴ ማሳባቂ ነው የደላኝ የወፈርኩ የተመቸኝ ነበርም መስለው እንዲህ እንዲያ እያለ ህይወት ቀጠለ እኔም ወደ ስራ ሳልመለስ ልጄን ማስተማር ልጄን ማሳደግ ጀመርኩ ባለቤቴም በቅ እያለ አይቶን ይመለስ ነበር ይሄ የሚሆነው ልጄ 3 አመት ሲሞላው እንደማዋያ የሚሆን ትምርት ቤት አስገብቼው በነበረበት ጊዜ ነው ከዛ በኋላ የባለቤቴ ዱካ እየቀነሰ መጣ የሚልክልን ብር በሁለት ወር እየሆነ መጣ እኔ አላስጨንቀውም ብዬ ባለችኝ አቅም ተፍጨርጨሬ መስራት ጀምሬ ነበር ብሩ አልነበረም የቸገረኝ እሱ ማጣቴ እሱ ከኛ መራቁ ያንገበገበኝ ነበር እንደነገርኳችሁ ደውዬ እሱ ማግኘት አልችልም እሱ ሲደውል ደግሞ የሚያወራቸው ቁጥብ እጥር ያሉ ቃላትን ነው መጠየቅ አልችል ለምን ቀረህ አልችል ልጅህን አታይም ወይ ማለት አልችል በዚህ ሁኔታ በሁለት ወር አንዴ የሚልክልኝን ብር ተቋረጠ ይባስ ብሎ አድራሻውን አጠፋ ይታያችሁ በ1997 ዓ.ም የተወለደው ልጄ አደገ ብቻዬን ከዛ ጊዜ ጀምሮ አሳደግኩት እዚህም ነኝ እንዲያም ነኝ ሳይል የልጅነት ጓደኛዬ የልጅ አባት የትዳር አጋሪ እብስ ብሎ ከጠፋበት ከሁለት ዓመት በፊት እንደገና ብቅ አለ
ኑሮ አልሆንልህ ብሎኝ ነው። ወደ ጎረቤት ሀገር ተሰድጄ ነው። እዛም አልደላኝም። ተንከራተትኩ። አንቺንና ልጄን አስቀየምኩ። ወደ ቤት ያስገብኝ ትዳራችን ይቀጥል አለ። አመንኩት። ልቤ ሊጨክንበት አልቻለም። በምድር ላይ የቀረኝ የቅርብ የምለው ሰው እሱ ነበርና በሬን ከፍቼ ዳግም ትዳሬን ጀመርኩ። ግን ገና ቀናትን አብረን ማሳለፍ ሳንችል ወሬዎችን መስማት ጀመርኩ። ይሄ ወደ ትዳሬ ልመለስ ያለው ባለቤቴ ለአመታት የጠፋው ሌላ ትዳር ውስጥ ሆኖ ነበር። ያ ይሻለኛል ይበጀኛል ብሎ የመረጠው ትዳሩ ሲፈርስበት ነበር ወደ እኔ ተመለሰው። ጭቅጭቅ ያፈረሰው ትዳሩ በሚስቱ ጉትጉታ አይዞ ባይነት ሲመለስ ዳግም ጥሎን ጠፋ። እዚህም ነኝ እዛም ነኝ ሳይል ጨርቄም ማቄም ሳይል ውልቅ እንዳለ በዛው ቀረ። አንድ አመት ተቆጠረ። እኔ እንዳልተፈጠረ እንደማላቀው ሆኜ መኖር ስጀምር ከሰሞኑ ደግሞ ማሪኝ ይቅርበኝ ብሎ እግሬ ላይ ደፋ ጀምሯል። አሁን ልጃችን የአንደኛ አመት የዩኒቨርሲቲ ተማሪ ሆኗል። ስለአባቱ ድጋሜ መምጣት ድጋሜ ቤቱን ስለማቆም ያወራውን ነገር አልነገርኩትም ልጄ እንዳይጨነቅ ብዬ። ግን ይሄ ሰው እንዲህ ያለ ነው። ምን ትላላችሁ? ምክራችሁን ጠብቃለሁ። የእናንተው ነኝ ከዚሁ ከአዲስ አበባ።